ኤልፍ በየተቋማቱ አምነስቲ በሉት ዩኤን በሉት ምናምን በሉት ኤጀንሲ ላይ ያለው ኢትዮጵያዊ አብዛኛው የኢቲፒኤልኤፍ ካድሬ ቤተሰብ አካል ነው። ላለፉት 30 አመታት ሰክስጓል። የአሜሪካ መንግስት በመረጃ ያወናበደ ያለው የዚህ ኤጀንት ካድሬ ቤተሰብ ነው። ጓደኞች አሏቸው 20 አመት 30 አመት ጓደኛ የሆኑባቸው ሰዎች አሉ። ገንዘብ አላቸው ጓደኞች ናቸው። ከስድስት ወር በፊት ሎቢ ቀጥረዋል። ሎቢስቶች የሚባሉ አሉ። ያው የኮራፕሽን ነው ግን ቀጥረዋል። ለምን?